የአዲስ አበባ ከተማ ደረጃን በሚመጥን መልኩ የተገነባውና እየተጠናቀቀ ያለው የኮሪደር ልማት በርካቶች እየጎበኙት ይገኛሉ። ከሁሉም ክልሎችና ከሁለቱ ከተማ አስተዳደሮች የተውጣጡ የብልጽግና ፓርቲ ከፍተኛ አመራሮችም በቅርቡ ተመርቆ ለአገልግሎት ክፍት የሆነውን 4 ኪሎ ቀበና ኬንያ ኤምባሲ የሚያደርሰውን መንገድ ጨምሮ በአዲስ አበባ በሁሉም አቅጣጫ በኮሪደር ልማት የተከናወኑ የስኬት ስራዎችን ጎብኝተዋል። በጉብኝታቸውም የአዲስ አበባ የኮሪደር ልማት ፕሮጀክት የከተማዋን ኢኮኖሚያዊ፣ ማህበራዊና የቱሪዝም ዘርፍ እንቅስቃሴ ስኬታማ ለማድረግ ትልቅ አስተዋጽኦ እንዳለው ገልጸዋል። አዲስ አበባ ከተማ አስተዳደር አመራሮች ከከንቲባው ጀምሮ ቀንና ሌሊት ከፍተኛ ቁርጠኝነት እንዲሁም ደግሞ በተሟላ ዲሲፕሊን ይህንን ነገር ተቀናጅቶ ተከፋፍሎ ነበረ። ሁሉም እኩል እውቀት ነው ያላቸው፣ ተከፋፍሎ ነው የሚሰሩት ማለት ነው። ስለ ሁሉም ደግሞ የጋራ ግንዛቤ ያላቸው ይሄ የተቀናጀ አመራር ከተቀናጀን አንድ ከሆን በሚገባ ማለት ነው ማንኛውም ነገር መስራት እንደምንችል የሚያሳይ ነው። ለሌሎች ከተሞችም የተጀማመሩ ነገሮች አሉ። በዚህ ሌቭል በፍጥነት በጥራትና በብዛት ኢትዮጵያን የሚመጥን አፍሪካን የሚመጥን ነገር የተሰራ ነው። የአፍሪካ ተምሳሌት አዲስ አበባ ትሆናለች የተባለው በአንዳንዱ ነገሮች የሆነ ይመስለኛል። ልማት አመራርና ሕዝብን ካቀናጀኸው ፕሮግራምክንና ሀሳቦችህን ለሕዝብ አስረድተህ ተግባብተህ ተማምነህ ከሰራህ የማይሰራ ስራ የማይመጣ ለውጥ እንደሌለ በተግባር አይተናል ማለት ነው። በተለያዩ ስራ ኃላፊነቶች ላይ ለበርካታ ዓመታት መርቻለሁ። አዲስ አበባን ከመሩ ሰዎች አንዱ ነኝ እና ዛሬ ባደረግነው ጉብኝት ላይ አዲስ አበባ ሪሊ እኔ በዛን ጊዜ እንደ አዲስ አበባን አውቋለሁ ወይስ ከማለት ድረስ የደረስኩበት ልዩ ስሜት የፈጠረበት ሪሊ ቃል በተግባር የታየበት የብልጽግና እሳቤዎች በትክክልም መሬት ላይ ወርዶ ያየንበት አዲስ አበባ እንደ ስሟም ሪሊ ታደስ ጀምራለች። አዲስ አበባ ለአዲስ አበባ የሚመጥን ስራ እየተሰራ ይገኛል። ለዚህም ለመላው አፍሪካውያን ተምሳሌት የምትሆን ከተማ የአፍሪካ መዲና አዲስ አበባ የአፍሪካ መዲና ሆኖ ይታወቃል። ግን አፍሪካ መዲና ሆኖ በትክክል አፍሪካ መዲና መሆን ማንጸባረቅ የሚችል ስራ እየተሰራ ይገኛል። እንዲሁም እንዴት ራዕይ ተይዞ ወደ መሬት ሲወርድ ማየት በጣም ደስ ይላል። በከተማ የታየው ፕሮጀክትን በአጭር ጊዜ ውስጥ የመፈጸም ብቃትና አቅም ለሌሎች ከተሞች ገጽታ መቀየር ትምህርት የሚሰጥ በመሆኑ በክልላቸው ተግባራዊ እንደሚያደርጉት ነው ጎብኚዎቹ የተናገሩት። ሙሉ በሙሉ ሰላም ኑሮ፣ የተረጋጋ አካባቢ ኑሮ፣ ይህንን ሊደርሽፕ ብንጠቀምበት ከዚህ የበለጠ ይህንን ሀገር ማሳደግ እንደምንችል መረዳት ይቻላል ማለት ነው። እንደ አማራ ክልል ብዙ ትምህርት አግኝቻለሁ። ተመልሼ ከወንድሞቼ ከጓደኞቼ ጋር ተቀናይተን አሁን የተጀመረውን የልማት ኮሪደር በተለይ ባህር ዳር ደግሞ የሚመች ነው። ደሴ፣ ባህር ዳር፣ ጎንደር፣ ሌሎችም ከተሞች ማለት ነው እና ለመተግበር በጣም የሚያነሳሳ ድርጊት እንዳለ ስላረጋገጥኩኝ በግሌ እጅግ በጣም ደስ ብሎኛል ማለት ነው። ስለዚህ ብልጽግናን ለማጽናት ብልጽግናን ለማሳደግ አዲስ አበባ ላይ የተጀመረውን ጉዳይ ማስፋት ነው። በአዲስ አበባ ላይ በዚህ ልክ በጣም በተጨናነቀ ሁኔታ ውስጥ ያለው ህዝቦችን አሳምነው ውጤታማ መሆን ከተቻለ ክልሎች ላይ ገንዘቡ ሳይሆን ዋና እምነት ነው፣ መነሳሳት ነው፣ ህዝቡን ማነሳ፣ ህዝቡ ከጎኑ እንዲሆን፣ የልማቱ ባለቤት እንዲሆን ለህዝቡ ግንዛቤ መፍጠር ነው። ስለዚህ የአዲስ አበባ ህዝብ ባያምን ኖሮ የከተማ አስተዳደር አመራር ምንም ማድረግ አይችልም። ህዝቡ ሲያምን ነው መንገዱ የሚከፈተው ማለት ነው። ስለዚህ ከዚህ ልምድ ወስደን በእያንዳንዱ ክልል ላይ የኛ ክልል ብቻም ሳይሆን ሌሎች ክልሎችም ወረዲ ወደ ስራ ገብተናል። ብልጽግና ፓርቲ የተለያዩ ፉቸር ትውልድን መቅረጽ የሚችሉ ስራዎችን እየሰራ ይገኛል። አዲስ አበባ ያየነው አዲስ አበባ እየመጣን በሳምንት ዛሬ ያየነው መንገድ፣ ያየነው ውበት፣ ያየነው ስራ ስናይ አልነበረም ከሳምንት በፊት። ስለዚህ አዲስ አበባ አዲስ ሆነች ብን ለኛም እየሰራን እንገኝ ነበር። በጣም ደስ የሚል ስራ ነው። እኛም ጅጅጋ ላይ ለመስራት እቅድ ይዘናል። አልሞስት ከዚህ ያየነው ዛሬ ትምህርት ወስደን ጅጅጋን እንዴት እናሳምር የሚለው ስራም በሰፊው ትልቅ ልምድ የወሰንበት ነገር ነበር።